ህወሓት ከቀድሞ አጋሩ ሻቢያ ጋር ሆኖ ደርግን ለመጣል የተጠቀመባቸውን መንገዶችን በአጠቃላይ የውስጥ ሰላዮች ስራና የተጠናከረ ፕሮፓጋንዳ ውጤት ነበር ብለን በዋናነት መጥቀስ እንችላለን። ህወሓት በተደጋጋሚ በእህት ድርጅቶች ውስጥ የራሱን አባላት አስርጎ በማስገባት በሌሎች ክልሎች የራሱን ሰላዮች በማሰማራትም ባለስልጣናቱን በመጥቀም በተለያየ ጊዜ ከቀረቡበት ወንጀላዎች መካከል ነው። ወያነ የትግራይ ህዝብ ውስጥ ራሱን በዘላለማዊነት በተቀሩት የኢትዮጵያ ክፍልም ለማስረግ ተጠቅሞበታል ከሚባሉት ነገሮች አንዱ የ11 ቁጥር ፕሮፓጋንዳ ነው። የዚህ ፕሮፓጋንዳ ሰለባ ከነበሩት መካከል የቀድሞ ብአዴን የሆኑ አዴፓ ነው። አዴፓ ከህዳር 7 1973 ጀምሮ ህዳር 11 ቀንን የመስራታ ጉባኤውን አድርጎ ህዳር 11ን የድል ቀኑ አድርጎ ሲያከብር ቆይቷል። ህዳር 11 የሆነበት ምክንያት ደግሞ 11 በህወሓት ተመራጭ ቁጥር በመሆኗ ነው። ወያነ የካቲት 11 ቀን 1967 ተመሰረተ። 11 የግንባር አካባቢ ንቅሳትን እንደሚወክል ተስፋዬ ገብረአብ በደራሲው ማስታወሻ ላይ ጽፎበታል። ይህም ህወሓት የተነሳበትን ማህበራዊ መሰረት ከህዝቡ ስነ ልቦና ጋር ለማያያዝ የሄደበት ርቀት ነው። የ11 ቁጥር ነገር ለህወሓት ልዩ በመሆኗ እድገቱ 11%፣ 11ኛው ሰዓት፣ ወዘተ የሚሉ ተደጋጋሚ አጠራሮች ሲደመጥ ያለፉት የህወሓት የስልጣን ዘመናት አልፈዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ስልጣን ላይ ከወጣ ጀምሮ ህወሓት ሰርጎ ገብ ሰላዮቹን ሁሉ አጥቷል። በኢህአዴግ ውስጥ ያሉት ፓርቲዎች በጠቅላላ ህወሓት ራሱን ከሙሰኞችና ስልጣናቸውን ተጠቅመው የግል ጉዳያቸውን ለማስፈጸም ሀብት ንብረት ለማፍራት ሲሉ ዜጎችን ከሚጎዱ ሰዎች ማጽዳት አለበት የሚል ግልጽ አቋማቸውን አሳውቀዋል። የቀድሞ የፌዴራል አመራሮችም ጡረታ ወጥተው ወደ ትግራይ ገብተዋል። በቅርቡ ጠቅላይ አቃቤ ህግ ይፋ ባደረገው በሙስና ወንጀልና በሰብአዊ መብት ጥሰት ተጠርጥረው በቁጥጥር ስር ከዋሉ 500 ግለሰቦችም 412ቱ ከህወሓት የወጡ በየደረጃው የተሾሙ ባለስልጣናት ናቸው። የቀድሞ የሚቴክ ኃላፊ ሜጀር ጄኔራል ክንፈ ዳኘውን አሳልፎ ቢሰጥም የህወሓት አመራር የቀድሞ የሀገራዊ ብሔራዊ ደህንነትና ጸጥታ ኃላፊ በሰብአዊ መብት ጥሰት ተጠርጥረው የሚፈለጉትን የአሁኑ የትግራይ ብሔራዊ ክልል ጸጥታ ኃላፊ ጌታቸው አሰፋን ግን አልሰጥም ብሏል። ህወሓት የስለላ መረቦች ሁሉ ስለተበጣጠሱበት ራሱን ለመከላከል የመጨረሻዋ ቅጠል የሆነውን ፕሮፓጋንዳን እየተጠቀመ ነው። በዚህ ጊዜ ግን የፕሮፓጋንዳውን አስፈጻሚ የትግራይ ህዝብ አድርጓል። ህዳር 16 ቀን 2011 ዓመተ ምህረት በትግራይ በሁመራ፣ በአክሱም፣ በመሆኒ፣ ተንቤንና ሌሎችም አካባቢዎችም የተቃውሞ ሰላማዊ ሰልፍ ተደርጓል። የተቃውሞ ሰልፉ የትግራይ ክልል ተወላጆች ላይ ያነጣጠረ የማሰር ዘመቻ ይቁም በሚለው ጉዳይ ላይ በዋናነት ሲያጠነጥን ህገ መንግስቱ ይከበር፣ ትግራይን ያገለለች ኢትዮጵያ ማየት አንፈልግም፣ የታገልነው ለማንነታችን ነው፣ በማንነታችን ምክንያት የሚደርስብንን ጥቃት አንታገስም፣ ሚዲያዎች ለሁሉም ህዝቦች እኩል መዘገብ አለባቸው፣ እንዲሁም የሚያኮራ እንጂ የሚያሳፍር ታሪክ የለንም የሚሉና ሌሎችንም መልእክቶችን የተላለፈበት ነበር። በማንና ከመቼ ጀምሮ እንደሚደረግ ተነግሮ ያልተጠራው ሰልፍ ህወሓት ራሱን ለማዳን ያሉት ቅጠሎቹን ሁሉ አርግፎ ሲጨርስ ህዝቡ ከኔ ጋር ነው በማለት ራሱን ለማጽናናት ይቺ ቅጠል ካልረገፈች የኔም ህይወት አለሽ ለማለት የሳለው የመጨረሻው የሐሰት ቅጠል እንደሆነ ብዙዎች አስተውለውታል። በሰልፉ ላይ የተነሱት እያንዳንዱ ምልክቶች ቀደም ብለው የክልሉ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከሰጡት መግለጫ የተቀዳ ነው። በወቅቱ በመግለጫው ሌተናል ጄኔራል ክንፈ ዳኘው ስንይዘው ምንም አልተቃወመም፣ ለፌዴራል መንግስት ጠርተን ካስረከብነው በኋላ ግን ከሰበር ዜና ጀምሮ ከሄሊኮፕተር ሲወርድ እጁን በካቴና ይዞ ማሳየት ፖለቲካ ነው፣ ህግ አይደለም፣ የተሰራው ዶክመንተሪም ከህግ ውጪ የተደረገ ውንጀላ ነው፣ ዶክመንተሪው የተዘጋጀው ቀድሞ ሲሆን ልክ ሰዓቱ ደረሰ ሲባል በእኩል ነው በተለያየ የሚዲያ የተለቀቀው፣ ይሄ የተጠርጣሪውን በፍርድ ቤት የመዳኘት መብት የከለከለ ፖለቲካዊ ድራማ ነው፣ በፌዴራል ህገ መንግስት የሚጥሱ ክልሎችም መታየት አለባቸው ነው ያለው። በኢህአዴግ ስብሰባችን የምህረትና የቅርታ ውሳኔው ለሁሉም እንዲሆን የተስማማ ነው። የታሰረ እየፈታህ ሌላ ማሰር አትችልም። በተለያዩ የወንጀል ድርጊቶች የታሰሩ አካላት በምህረት ከተለቀቁ ችግር ይመጣል፣ ከወዲሁ መልክ መያዝ አለበት ነው ያለው። አለበለዚያ ግን የተለቀቁትም ተመልሰው ይመጣሉ ነበር ያልነው ሲሉ ዋናነት ደግሞ የኢትዮጵያ መንግስት በሙስናና በሰብአዊ መብቶች ጥሰት ስም የጀመረው እንቅስቃሴ አቅጣጫውን ስቶ የትግራይን ህዝብ ለማንበርከክ የሚደረግ ጥረት ስለሆነ አንቀበለውም፣ ከዚህ በተጨማሪም የውጭ ጣልቃ ገብነት አለው ብለን እናምናለን ማለታቸው ይታወሳል።
የፕሮፓጋንዳ የመጨረሻ ቀጠሉን አንቆ ይዞ እየተፈጨረጨረ ያለው ህውሃት ደርግን ለመጣል ፕሮፓጋንዳውን ከመነዛበት ወቅት ጀምሮ የቀኝ እጁ የነበረው ድምጽ ወያኒ ሰልፉን ያልዘገቡትን የውጭ ሚዲያዎች ዘልፏል። ያስተላለፉትን እንደዋልታ ያሉ መገናኛ ብዙሃንንም የትግራይ ህዝብ ያላለውን በሰልፉ አስተዳደራዊ ጥያቄዎች ተነስተዋል ብሎ ዋሽቷል ሲሉ ተናግሯል። ሰልፉን እንደ ፌስቡክ ባሉ በማህበራዊ ትስስር ገጾች ላይ ፎቶዎች ሲለጠፉ ያዩም የህዝብ 1997 ያ ሁሉ ህዝብ በግፍ በአዲስ አበባ ውስጥ ሲገደል፣ ዜጎች ከየክልሉ በግፍ ሲገደሉና ከቀያቸው ሲፈናቀሉ፣ ሌሎች ወንጀሎች ሲካሄዱ ሰልፍ ያልወጣው የት ሄዶ ነበር? አሁን ለምን ሌቦቻችን ተነኩ ይመስላል ሲል የሰልፉን አውጠንጣኛ አካል ማን ይሆን ሲል ጠይቋል። ህውሃትም ህዝቡ ከኔ ጋር ነው ሲል የመጨረሻ ቀጠል ፕሮፓጋንዳውን አካሂዷል።